ዓላሚ ምህናፅ ዲሞክራሲ ኣብ ኤርትራ ዝብል ኮይኑ ዝተፈላለየ ክፋላት ንዲሞክራሲ ዝምልከት ኣርእስታት ተንቲኑ ነይሩ። ከም ዝዝከር ብሚያዝያ 2019 ኣብ ላንደን ብምህናፅ ዲሞክራሲ ኣብ ኤርትራ ዝብል ኣርእስቲ ሓደ ዋዕላ ተካይዱ ነይሩ። ካብኡ ተበጊስና ከዓ ነቲ ተዘርበሎም ኣርእስታት ብደቂቑ ጠሊቕና ክንርኢ ካብ ዝብል ዕላማ ኣብ 6 ኣርእስትታት ክነፀንዕ ወሲድና ማለት እዩ። እዚ ከዓ ንሕግን ስርዓት ሕግን ኣብ ኤርትራ፣ ንቁጠባ ዝምልከት ከምኡውን ናይ ወፃኢ ዝምድናታትን ተመክሮ ናይ ከም ኤርትራ ዝበላ ኣብ ስግግር ዘለዋ ሃገራት ናተን ተመክሮ ከመይ ይመስል ዝብል ሓምሻይ ከዓ ኤንጌጅን ዊዝ ኢንተርናሽናል ዲሞክራሲስ ወይ ከዓ ምስ ዓለም ለኻውያን ዲሞክራሲታት ከመይ ጌርካ ትሰርሕ ዝብል፣ ኣብ መወዳእታ ከዓ ዲያስፖራ ኤርትራውያን ከመይ ገይሮም ብሓደ ክሰርሑ ዝኽእሉ ይብል ነይሩ ማለት እዩ። እቲ ዕላሙ እንታይ እዩ? እቲ ድሕሪ ለውጥስ ኣብ ኤርትራ ሃጓፍ ከይህሉ ሕጂ እቲ ሃጓፍ ክመልእ ዝበዝሕ ግዜ እንታይ እዩ ዝኸውን? ለውጢ ምስ መፀ ቀልጢፍካ ነቲ ዘሎ ሃጓፍ ድሕሪ ለውጢ ዝመፁ ሃጓፍ ተዘይምሊእካዮ እቲ ሃገር ናብ ቅልውላ ክምለስ ዝኽእል ወይ ናብ ናዕቢ ክኸይድ ስለ ዝኽእል፣ ስለዚ ኣብ ንቡር ዝኾነ ኩነታት ምእንቲ ክትምለስ ናይ ስግግር እዋን ምድላው ንምግባር ዝብል እዩ ነይሩ ቀንዲ ዕላሙ። እቲ ኣርእስቲ ነቲ ናይ ቁጠባ ዝምልከት መፅናዕቲ እቲ ኣርእስቲ እንታይ ነይሩ? ናሽናል ኢኮኖሚ ኢን ኣን ኢንተግሬቲንግ ሪጅን ዝብል። ደከም ትፈልጦ ድሕርቲ ናይ 2018 መንጎ ኤርትራን ኢትዮጵያን ወይ ከዓ መንጎ ኢሳያስን ኣብይን ዝተገብረ ናይ ሰላም ውዕል ኣብ ዞባ ቀርኒ ኣፍሪካ ካብ ኤርትራ ኢትዮጵያ ሰጊርካ ኩለን ሃገራት ብሓደ ኮይነን ዝሰርሓሉ መገዲ ክህሉ ቁጠብአን ብሓደ ከማዕብላ ዝብል ስምምዕ ከምተገብረ ይዝከር። ስለዚ እቲ ኣርእስቱ እቲ ኢንተግሬቲንግ ሪጅን ዝብል ማለት ምውህሃድ ዘለዎ ዞባዊ ናይ ቁጠባ ምዕባለ ስለ ዝብል ካብኡ ተመስሪቱ እቲ ኣርእስቱ እውን ተዋሂቦ ወይ ተወሲዱ። ሕጂ ኣብቲ ኣኼባ ክምለስ ከምቲ ዝበልኩካ ድሕሪቲ ናይ 2019 ኣኼባ እተን ጉጅለታት ምስ ወፃእ ንቁጠባ ዝምልከት ጉጅለ መጀመርያ ነቲ ቁጠባ ኤርትራ ናይ ድሕረ ባይትኡ ከመይ ይመስል፣ እንታይ ጉድለታቱ ዝብል መፅናዕቲ ገይሩ ማለት እዩ። መጀመርያ ብሓፈሻዊ ትንታነ ብዛዕባ እቲ ቁጠባ ኤርትራ ታሪኹን ገለን ርእዩ። ካብኡ ከዓ ፅላት ብፅላት ነቲ ቁጠባ ትንቲንዎ፣ ንሕርሻ ዝምልከት፣ ንሃብቲ ባሕሪ ዝምልከት፣ ንማዕድን ዝምልከት፣ ካብ ኤርትራውያን ዝኣቱ ገንዘብ ወይ ከዓ ዝርሚታ ንስስ ንብሎ ንዑ ዝምልከት፣ ኩነታት ኢንዱስትሪን ንግድን፣ ኩነታት ኣገልግሎት፣ እቲ ፅላት ብፅላት ቁጠባ ከመይ ይመስል ኢልና ርኢናያ ማለት እዩ። ካብኡ እቲ ዕድላት እንታይ እዩ፣ እቲ ጉድለታት ከ እንታይ እዩ፣ ነዞም ጉድለታት ከመይ ጌርና ንዕርዮም፣ ነቲ ዕድላት ከ ከመይ ጌርና ንምዝምዞ፣ ከመይ ጌርና ንጥቀመሉ ዝብል ተንቲኑ ኣብ መወዳእታ ተወሰነ ነጥብታት ሪኮመንደሽኑ ወይ ማዕዳታት ኣቅሪቡ ማለት እዩ። ካብኡ ሰጊሩ ኣብቲ እዋን ስግግር ከንታይ ክንገብር ኣለና ዝብል ሕቶ ልዒሉ ማለት እዩ። ሕጂ ኣብ እዋን ስግግር ተቐንዲ ፀገም ዝፍጠር እንታይ እዩ? ኣብ ኤርትራ ኣብ ሃገራዊ ኣገልግሎት ዘለዉ ብዙሓት መንእሰያት ኣለዉ፣ ብዙሕ ተመዛበለ ኣካል ሕብረተሰብ ኤርትራ ኣሎ። ከምኡውን እቲ ሃገራዊ ኣገልግሎትን እቲ ፖለቲካዊ ኩነታትን ዝፈጠረ ብዙሕ ፀገማት ኣሎ። ስለዚ ተነቃፊ ኩነታት እዩ ዘሎ። ኣብ ተነቃፊ ኩነታት ከዓ እዞም ንብሎም ዘለና መንእሰያት ደቂ ኣንስትዮ ድዮም? ብቐሊሉ ኣብ ድሕሪ ለውጢ እንደደኣ ፅቡቅ ዓይነት ለውጢ ዘይመፅኡ በቶም
زلو حيلتات وتحدرات ديهم كالو ديهم بقليلو كمزمزو سلازخولو أجي كان يجيكا التفكار سغا نظام كمزمز بولو أبالاتنا حبرساسات تطايسهم سراح تفترة لهم اتناتهم اتحايل سابون كيم يجيكا تماعولو أبزول تزاراري منا مالتي أجنتنا يسوك القرؤوان أبسلس تمدرخ كفيلناو تقدماي مدرخ كساب شدش سرح دوار حيز وست كوينو كالتيف وتسب ناب نبور كملس ويكا ريباتريشن وريهابيليتيشن نايت هزبي تمزرابة لهزبي من إسيات أو تهدراو قلقلو زلو نايم التياس وان كخوان مالتي كاو كاب شدش دوار حيز ساب عصر شمون دوار حيز وست وان أفسراح مفتارن كاباسيت ويكا عامين عايزوم زيغاتات دي آتم زحيولو كونتات كفتر مالتي دهري عمو داتا خب عصر شومون طور هيك ساب سلسة عامت زوست اوان تي تكالاو عامي كفترن بلن زبل ناب زبل عرستي سدار عريبنا مالتي تي كندي تجمع ناي هلاوس إنتن عصبونا بإيرتران تايولنا بحرب كنزارة كوين كوينا ناي بحكي ناي دليت وين ناي تقدس إنت حتوي نابنت كابكلتا شحن عصرتن اندهر تمليسنا اندهر نزده حالف عصرت عمتر إنايو تي حاريسو سريحو دليتاتو خمالي إزغيل سلس تسع كبالي إزغيل كاب ناي دقه مصوتا مالتي كاب بيتسب بزيس دقه نزب كي تتسبه دليتاتو خمالي إزغيل كفال هزبي إرتراخن دي نهريلنا باعلنا خملوسون إغيلينا رميتا نساب إرتراز اللغو ويد ما خاب دقه دقه نزب إرتراز اللغو ترى بتعملو علي حجي انتاي سلس تغير دا أهجي تي كونتات كاب بزخف انا بزخف انا هون انا خدخ مت ثاني حمد حريلنا اداغا خترغاغ دليس لزيلون بري بقدمون بتراميتانس انيري حجينا ابنت كم حنتن شي ابنت قال ما خمت مالتي تي نتي تقدسنت نيم زي مهلاو نزبل حدا نتي ناي بحت تكلم التخامو كلاي بعبيو نتي أفرايز بهال أكل كسرح الناقلة خفر الناقلة دليتاتو خمالون عقمن دليتن الناقلو أب كاب شغلة ألمونت أب كاب شغلة وتأم جبارو قليو أب مكلغان تي أب تعدي خسرحن كبلن زي كألغا ويب جرب أب تهجرات ويدما سجر بحر غيد ما نتي تدحري قد ما تصنع بالنت كم ببوليسي درجة ولا عبيز بلغن رئن دحر قوينا نعب النت ناي construction sector أبتي ناي هنسة تكالات مئقاد نبعلو إزي مش شرفيز تحاحز خابز زحالة في حموش عامة تحيزوم زغطلو وتصنحو بوليسي تات نبعلو إزو خلو إزي هجاء تيزو اللو دخامات وإزي زحالة في عامة تاتون كخيد تصنح دخامات نايتي كتبا بفلاي بكونيل كازي تغبره مخاني زئمت من البعض ابزي حدا سينستر ويدماني مسيطان كمسيل غالي بتبايتا زرلون وصيئت نايتي بوليسيطات نون زرئينا قنزي حانتي نشلي ابنت بقطرة غبكا اقدما بلاسي كاكد نزي ابزي من رخابنا ابزي انترناشنال ماركت ناي كوموديتي ويدماني اكال واقاتا ترئنير اجيب كاب كل تشحن عصر شديشتن جميروسي بزناي بلومبرغ اندكس اندهر كيدنا كوميديتي اندكس اندهر كيدنا اقال بسلاسان اربعاتن پرسنتي بودي حجي بزن كاب دقي ايرتراوي زسدن اكسپورت فلزي بلا منشي ناي دقي شرفي بلان ايرتراولا اندهريلنا بتن كاب دقي زمتا جنزب نسن اخلي تقزي ان دهر كاب انترناشنال ماركت ني ايرترا خيدن ولا اتي واغاتات كاب نابنت كابزي اسنا لنكن 4500 نحد خنتال سرناي زبلو
ናብ 930 ንጎደለ ነይሩ እዚ ከዓ ናብነት ሓንቲ ሜትሪክ ቶን 210 ቀዳማይ ደረጃ ናይ ፈረንሳ ስርናይ 210 እዩ ዋጋ ኣብ ኢንተርናሽናል ማርኬት ማለት እዩ ሕጂ ፍሬት ንድሕሪ እቲና ንሓደ ሜትሪክ ቶን በቲ ዝለዓለ ናይ ሱዳን ዋጋ ንድሕሪ ወሲድና ንኣብነት $100 ኣቢላ ትወስድ ሓንቲ ሜትሪክ ቶን 10 ኩንታል ማለት እዩ $100 ትወስድ 210 ተደምሮ 100 $310 ክኸውን ኣሎ እዚ $310 ብዕፅፊ ወስኮ ናብ 620 እእትዎ ናይ ዝበላሾ ናይ መኸዘኒ ናይ መክሰብ ናይቲ ነጋዳይ ወላ ቀይሕ ባሕሪ እእትዎ ወላ ካልእ ቆልቋል እእትዎ ብዘይገድስ ማለት እዩ 620 ንኸውን ኣሎ ነዛ 620 ብ10 ንድሕር መቂልከያ ናይ ኩንታል ዋጋ ክትረክብ 62 ንኸውን ኣሎ 62 ንረብሓ 15 ከዓ 930 ንኸውን ኣሎ እዚ ኣብ ምፍራይ ከይሓገዝከያ ነቲ ህዝቢ ወላ ሓንቲ ነገር ከይገበርካ ነዘን ገንዘብ እዚአን ጥራሕ ካብ ኢንተርናሽናል ማርኬት ዓዲካ ባዕሎም ኣብ ኣፍ ደጊኻ ዘምፅኡልካ ኣብ ባፅዕ ወይ ዓሰብ ዘምፅኡልካ እዚኣ ጥራሕ ስንባዕላ እቲ ዋጋታት ካብ 4500 ናብ 930 መጉደለቶ ናይ ባሓቂ እንድሕር እቲ ድልየት ሃልዩ ነቲ ቀዳማይ ክኸውን ዝግብኦ ድሕነት ናይ ህዝብካ ምርግጋፅ እቶትን ኮ ተሳኢኑ ክንብል ኣይንኽእል ኢና ንኣብነት ናይታ ሃገር ኣታዊታት ዝነበረ ኣብ ኣገልግሎታት ይጠፊ እዩ ዝበሃል ገንዘብ ንኣብነት የለን ምክንያቱ ዝቐረበ ኣገልግሎታት ዝፈልጦ ህዝቢ ኤርትራ የለን ኣውቶቡሳት ኣቴን ተባሂሉ ብቲቪ ገለመለ ይቐርብ እዩ እዚኣ እንድሕር ኮይናቲ ዓቕሚ ኣገልግሎት ናይ ምቕራብ ናይ ሓደ መንግስቲ በብወገና እቶም ንሰምዕ ዘለና ይኹን ኣብዚ ንዛርብ ዘለና ክንመዝና ንኽእል ኢና ሕጂ እቲ ከኣቱ ዝፀንሐ ንኣብነት ካብ ከርሲ ኤርትራ ተበርቢሩ ዝተዋህለለ ገንዘብ ናይ ወርቂ ንኣብነት ነዚ መዓላዚ ዘይከውን እንድሕር ኮይኑ ካልእ ማዕከናት እንድሕር ሃልዩ ነዚ መዓላዚ እንድሕር ዘይከውን ኮይኑ ነቲ ህዝቢ ካብ ዓፀቦ እንድሕር ክገላግል ዘይክእል ኮይኑ እንታይ ትርጉም ኣለዎ ሕጂ ከዓኒ ኣክቡው ማለት ገንዘብ ዋፅእ ኣሎ ብታይ ሽሙ ወፈያ ገለመለ ዝበሃል በዝን በትን ክላካዕ ክንሰምዕ ፀኒሕና ኢናኩ እዚ እንድሕር ነቲ መዓላ ስጋዕ ሕጂ ናብ ከምዚ ዓይነት መዓላ ውዒሉ እኽሊ ተገዚኡ ንኤርትራ ኣትዩ ናይ ኤርትራ ዕዳጋታት ተረጋጊኡ ዝብል ኣይሰማዕና እንታይ ዳ ዩሞት ዕላሙ ወላቲ መንግስቲ ናይ ባሓቂ ነቲ ህዝቢ ወይ እውን ነቲ ስድርኡ ክሕግዝ ዝኽእል ዝደሊ ኤርትራዊ ኩሉ ኤርትራዊ ትጉህ እዩ ስድርኡን ዓዱን ቤተሰቡን ንምሕጋዝ ብዘይ ናይ መንግስቲ ምትእትታው ህዝቢ ባዕሉ ንነብሱ ክሕግዝ ንስድርኡ ክሕግዝ እንድሕር ነቲ ባይታ ከፊቶሞ ንባዕሉ ዕዳጋ ናይ ምርግጋእ ዓቕሚ ሙሉእ ዓቕሚ ኣለዎ ኤርትራዊ ኣብዚ ናይ ድሌት ማሕንቆ ጥራሕ እዩ እቲ ንምንታይ ከምኡ ይኸውን ንኣይ እውን ሲ ወላ ንፀላኢኻ ውን ዘይትምነዮ ብማይ ብዓፀቦ ንህዝብካ መሓዝ ብምንታይ ክግለፅ ክእል ዝኾነ ኢኮኖምያዊ መግለፂ የብሉን እዚ ሲ ንከምዚ ዕላማ ተገይሩ ሞኒ ነታ ሃገር ስለዝሓሊ ከምዝን ከምዝን ሓሳብ ስለዘለዎ ወይ ነዚ ፖሊስ እዚ ኣውፅእዎ ወይ ሓንፂፅዎ ወይ ነዚ መትከላት እዚ ዝኽተሉ ዘለዉ ዝብል እንድሕር መፅኡ እናተሓጎስኩ ፅን ኢሎም ሰማዕኩ መጀመርያ ካብታ ኣርእስቲ ክምለስ ኣብዚ ናይ ኣይኤምኤፍ ሪፖርት ኢንተርናሽናል ሪፖርት ኣይኤምኤፍ ማለት ኣህጉራዊ ማዕከን ገንዘብ ንኩለን ሃገራት ንኮቪድ-19 ወይ ንቫይረስ ኮሮና ዝምልከት ዝወስደኦ ቁጠባዊ ስጉምትታት ዝምልከት ዝቐርብ ኣሎ ሕጂ እቲ ኣቀራርባ ናብ ሰለስተ ይሰመቂሉ ዘሎ ንኣብነት ፊዚካል ኣሎ ንባጀት ዝምልከት ካብኡ ንሸርፍን ንገንዘባዊ ፖሊስን ዝምልከት ኣሎ ሕጂ ኣብቲ ናይ ኤርትራ እንድሕር ሪኢካዮ ኖ ሜጀርስ እዩ ዝብል ዋላ ሓንቲ ፕላን የለን ኩለን ሃገራት ንኣብነት ናይ ባጀት ለውጢ እዮም ነቲ ኩነታት ሕማም ናይ ቫይረስ ከመይ ጌርና ኢና ንሕብዮ ነቲ ሕክምናዊ ኩነታትን ንዑን ምሕያሽ ዓብይ ባጀት ስልዓ ካብኡ እውን ምዚ ቫይረስ ኮሮና ተተሓሒዙ ተቆጠባውን ይመውት ስለ ዘሎ ተቆጠባ ኸ ከመይ ገይሩ ክበራበር ዘለዎ ነተን ትካላት
ንግዳዊ ድዩ ዘይንግዳዊ ትካላት ነቲ ህዝቡ ነቲ ስራሕ ዘይብሉ ብገንዘብ ክሕገዝ ብልቓሕ ክሕገዝ ልቓሕ ዘለዎ እንቲ ዝኸፍሎ ልቓሕ ወይ ኢንተረስት ሬት ክጎድለሉ ዝብል ኩለን ሃገራት መስርሕ ኣለዎን። ኤርትራ ከምተን ምዕቡላት ሃገራት ብዙሕ ናይ ዓቕሚ ናይ ገንዘብ ዓቕሚ የብላን። ስለዚ ከምኣን ክትከውን ኣይንፅበያን ኢና። ንኣብነት ኤሮጳዊ ሕብረት ዳርጋ 540 ቢልዮን ዝኸውን ገንዘብ ኣውፅኢ ማለት እዩ ምስ ኮቪድ-19 ጥራሕ ተሳሒዙ። ኣብ ኤርትራ ግን ክሳብ ሕጂ መደብ ዝበሃል ኣይወፅን ዘሎ። ኣብቲ ናይ 24 ግንቦት መዓልቲ ናፅነት ኢሳያስ ተዛረቦ ተሪእኻዮ ንቫይረስ ኮሮና ዝምልከት ሮድ ማፕ ክነዳሉ ኢና ወይ ከዓ ፍኖተ ካርታ ክነዳሉ ኢና እዩ ዝብል። ክሳብ ሕጂ ግን ዋላ ሓንቲ ተገብረ ነገር የለን። ጀካ ክንዲዚኦም ሰባት ሓሚሞም፣ ክንዲዚኦም መይቶም፣ ክንዲዚኦም ሓውዮም ዝብል ብዕለት 2 ሚያዝያ እቲ ሃገር ምስ ተረገጠት እቲ ሽሙ እውን ነቲ ህዝቢ ሓልዮት ካብ ዘይምህላው ከም ዘርኢ ክንዲ ተዓፅዮም ወይ ተወሺቦም ዝብል ክንርግጥ ኢና ካብ ዝብል 2 ሚያዝያ ምስ ተረገጠት ድሕሪ ዕለት 22 ሚያዝያ ድሕሪ 21 መዓልቲ እቲ ምዕፃው ቀፂሉ ማለት እዩ። ግን መደብ የለን። መኣስዩ ዝኽፈት ቁጠባ ከመይ ገይሩ መሓየሽ ገለ ዝብል ንፁር መደብ የለን። ጥራሕ 22 ሚያዝያ ምስ ተዓፅወት መኣስ ከም ዝኽፈት ንፈልጦ ነገር የለን። ናብቲ ሕቶካ ክምለስ ምስቲ ርሚት ኣንስስ ተተሓሒዙ ኤርትራውያን ከም ትፈልጦ ገንዘብ ናብ ቤተሰቦም ይሰዲ እዮም። እቲ ከተማ ዘሎ ቁሩብ ቅልል ይብሎ እዩ፣ ምክንያቱ እቶም ኣሽረፍቲ ኣብ ከተማ ስለ ዘለዉ። እቲ ኣብ ገጠር ዘሎ ህዝቢ ግን ተዓፂት ስለ ዘሎ ንከተማ ኣትዩ ገንዘብ ወሲዱ ገንዘቡ ቀይሩ ናብ ዕዳጋ ከይዱ ክገዝእ ኣዝዩ የፀግሞ እዩ። ኣብኡ ጥራሕ ደይኮነ ግን እቲ ኣብ ገጠር ዘሎ ህዝብና እቲ ኣነባብርኡ እውን ካብቲ ከተማ ዘሎ ይፍለይ። ምናልባት ኣብ ገሊኡ ቁሩብ ረብሓ ክህልዎ ክእል እዩ፣ ምክንያቱ ካብ ሕርሻ ስለ ዝነብር ኣብ ቀፉ እኽሊ እንተለዎ ካብ ዓፀቦ ካብ ጥሜት ክገላገል ክእል እዩ። እቲ ኣታዊታት ዘይብሉ ግን ከተማ ከኣቱ ይክእልኒ ብሰንኪ ምዕፃው ገንዘብ ስለ ዘይብሉውን ኣትዩ ኣብ ከተማ ክገዝእ ዝኽእለሉ መገዲ የለን። ስለዚ ካብ ወፃኢ ዝኣቱ ገንዘብ ድዩ ኣብ ውሽጡ እውን ሰሪሑ ገንዘብ ክረክብ ዘይክእል ብኩሉ መገዲ ወየ እዩ ኮይኑ ዘሎ። ሓበሬታ ዝበሃል ስለዘየሎ ወላ እቲ ፖሊሲ ዝበሃል እውን እቲ ዓበይቲ ዓበይቲ እንተዘይኮይኑ ገሊኡ ብዘዋሪ ወረቀት ገሊኡ ከዓኒ ብኣዋጃት ስለዝወፅእ እዚ ፖሊሲ እዚ ብከምዚ ዕለት ወፅኡ ከምዝን ከምዝን ሳዕቤናት ነይሩ ወኢልካ እውን ክትዛረብ ኣይትኽእልን እዩ። ሕጂ እቲ ባጀስ ዘይመውፅኦም እዚዩ ኢልካ ክትዛረበሉ እውን ኣይትኽእልን ኢኻ፣ ምክንያቱ ባጀስ ዘይብሉ መንግስቲ ነቲ ህዝቢ እውን ተሓታት ይኮነን። ስለዚ እቲ ሳዕቤናቱ እቲ ብዘይካ እቲ ዲሞክራስያዊ ጎድኑ ማለት ናይ መንግስቲ ወካሉ ናይ ህዝቢ ኮይኑ ናይ ህዝቢ ገንዘብ ኣብ ማሓደር ኣሎ እንድሕር ተባሂሉ ነቲ ገንዘብ ናይ ህዝቢ እንተ ካብ ቅርሲ መሬት ዝወፅእ ከምዚ ናይ ብሻ ይኹን እንተ ብታክስ ዝእከብ ማለት ብቀረፅ ዝእከብ ይኹን ኩሉ ናይታ ሃገር ናይ ህዝቢ መንግስቲ ናይ ገንዘብ ስለዝኮነ በቲ ርትዓዊ ክኾኖ ዝግብኦ ኢና ንብል ዘለና ኖ። ሕጂ እዚ ገንዘብ እዚ ኣብቲ ነቲ ህዝብን ነታ ሃገርን ብሓፈሻ ክርብሕ ዝበሃል ዝተባህለ መዓላ ይውዕል ከም ዘሎ ክቆፃፀረሉ ዝኽእል ሜላ ኣይህልዎን እዩ እንጂ ብግቦ ክጠፍእ ይኽእል ብሙስና ናይ ጌጋ ፕሮጀክትታት ሓንፂፅካ ናብቲ ሃገር ልምዓት ክህልዎ ዘይክእል ናይ ልምዓት ተራ ዘይብሉ ክጠፍእ ይኽእል መቆፃፀሪ ሜላ እውን የለን። ከም ህዝቢ ጥራሕ ዘይኮንካ ሓቲትካ ትቆፃፀረሉ ሜላ ትስእን። እቲ መንግስቲ እውን ብቡዙሓት ሰባት ዝተፈላለየ ድሌታት ዘለዎም ሰባት ስለዝኸውን እቲ ፖለቲካዊ መዝነት ዝወሃቦ ፖለቲካል ማንዴት ዝወሃቦ መራሒ ንኣብነት
ነፈጻጽማ ናይዚ ፕሮጀክት ክቆጻጸረሉ ዝኽእል ሜላ ወላ ሓንቲ የለን ሕጂ እቲ ባጀት ዘይምህላው ብሓፈሻ ነቲ ኢኮኖሚያዊ ናይ ዕብየት መስርሕ ክትከታተልን ክትውፍርን ክትቆጻጸርን ኣይኽእለካ ብኡ መጠን ከዓ እቲ ዲሞክራሲያዊ ጎድኑ ከዓኒ ህዝቢ ተሓታትነት ከሰክም ውን ኣይክእልን ማለት እዩ እዚ እዩ ዘሎ ሕጂ በቲ ካልእ ጎኒ ግን ንምንታይ ከምኡ መሪፆም እንድሕር ዝበሃል ሃልዩ እቲ ሓደ ካብዚ ክረብሕ ዝኽእል ክዕምፅ ወይ ከደናግር ዝደሊ ኣካል እዩ ማለት እዩ እንጂ ኣብዚ ንፁር ክኸውን ክዕምፁ ስለ ዝደለዮም ከምኡ ኩሉ ከምኡ ገይሮም ኣይኩንኩን ዝብል ዘለኹ ምክንያቱ ክትከስስ ከለካ ነቲ ክሲ ብመርትዖውን ከተብሎ ስለ ዘለካ እቲ ንሪዮ ዘለና ውፅኢታት ግን ናብ ካልእ ከመልክቶ ዝኽእል ወላ ሓንቲ ነገር የለን ከም ሓቂ ኤርትራ ብሰኪሎ ክትቀድሕ ዝግበአ እያ ብማንካ ሽኮር ትቀድሕ ዘላ ንስኹማን እንተተረኺቡ ኤርትራ ኣብ ዓፀቦላ ጥራሕ ዘይኮነ ንዓሰርተ ዓመት ኣብ ናይ ኢመርጀንሲ ወይ ናይ ህፁፅ ረድኤት ኩነታት እያ ፀኒሓ ምክንያቱ ኩቦን ማለት ከምኡ ማለት እዩ ካልእ ወላ ሓንቲ ካልእ ትርጉም የብሉ ብኩቦን እትካያድ ንዓሰርተ ዓመት ሓንቲ ሃገር እንድሕር ኣልያ ብናይ ኢኮኖሚያዊ መዕየር እያ ሞክትዕየር ሕጂ ዕንወት ብመደብ ዝበልክዎ ነቲ ዝርእዮ ዘለኹ ጥራሕ ክገልፅ ዝጥቀመሉ ዘለኹ ፖለቲካዊ ኮኖቴሽን ገለመለ ክወሃቦ ኸማን ኣድላ ይኮነ ምክንያቱ ታብ ባይታ ዘላ ንኹም እያ ተመልክት ሕጂ እቲ ናይ ዓለም ናይ ድኽነት ወይ ናይ ሕሱም ድኽነት መዐቀኒ ክልተ ከባቢ ክልተ ዶላር ንመዓልቲ እዩ ዝበሃል ክልተ ዶላር ማለት ብዓሰርተ ሓሙሽተ እንድሕር ሓሲብናያ ሰላሳ ናቕፋ ማለት እዩ ሰላሳ ናቕፋ ዝረብሖ ብናይ 22 ናይ ስራሕ መዓልትታት እንድሕር ሓሲብናዮ መብዛሕትኡ ብኣገልግሎትን ብሽቕለት ኣልቦነትን ስለ ዘሎ ሃገር ብምሉኡ ኣብ ሕሱም ድኽነት ኣሎ ማለት እዩ ምክንያቱ እቲ ኤክስትሪም ፓቨርቲ ዝበሃል ካብዛ መስመር እዚኣ ንታሕቲ ወይ እቲ ሕሱም ድኽነት ዝበሃል ካብዛ መስመር እዚኣ ንታሕቲ ኣብ ልዕሊኡ ሕጂ ብዶላር ኢና ንሓስብ ዘለና ሕጂ ዶላር እንድሕር ሓሲብካ ኣብ መንጎ ሃገራት ዘሎ ናይ ሃለኽቲ ፍልልይ ከዓ ተገናዘብ ኢኻ ሕጂ በታ ሽዑ ዝገልፃ ዝፅናሕኩ 930 ክትሽየጥ ዝግበአ ስርናይ 3,000 በቲ ዝተሓተ 4,500 ኣብዚ ናይ ኣሰና ዝረኣናዮ ብቕለንቅነ እዩ ኣሰና ቲቪ ወላ ካብኡ ግዲልና ድሓን ብ3,000 ንበሎ እንድሕር ሓሲብና እታ ዋጋ እንታይ እትኸውን ዘላ ብ3 ትርባሕ ኣላ ማለት እዩ ነዚኣ ምስ እንታይ ንወዳድራ እታ ሸርፊ ካብ 45 ናብ 15 ምውራዳ ሞ ንርአ እንታይ እያ ተመልክት እዚኣ እቲ ናይ ውሽጢ ዓዲ ዕዳጋታት ከምቲ ቅድሚ ገንዘብ ኣኪቦም ሸርፊ ካብዛ ዕለት እዚኣ ሓደ ዶላር 15 ኣቕፋ ዝሽረፍ ዝበሉላ ድሕሪኡ ዘሎ ዕዳጋታትን ቅድሚኡ ዘሎ ዕዳጋታትን ሓደ እዩ ዘሎ ማለት እዩ እታ ተቐይራ ዘላ እንታይ እያ እታ 45 ትወስዳ ዝነበርካ ሓንቲ ዶላር ሂብካ ናብ 15 ወዲላ ኣላ እዚ ከ እንታይ ማለት እዩ ካብታ ንስኻ ወይ ካልእ ፈታዊ ስድርኡ ዝሰዳ ዶላር ክልተ ሲሶ ዘሽርፍ ኣካል ውስድ ኣሎ ማለት እዩ እቲ ሓንቲ ሲሶ ከዓኒ ስድራ ውስድ ኣለዎ ማለት እዩ ሕጂ እቲ 15 ንብላ ዘለና ናይ ብሓቂ ዋጋ 3 ዕፅፊ ናይ 15 ስለዝኾነ እታ ስርናይ 3,000 ትሽየጥ ኣላ 900 እቲ ናይ ብሓቂ ዋጋኣ ግን በታ ዶላር ጥራሕ ኣብ ኤርትራ ንኣብነት ናቐፋ ንኩሉ ኣቋሪፅካ ብዶላር ጥራሕ እንተትነግድ ነርካ ዝኣኽሎ ከሲቡ እቲ ነጋዳይ ብትሕቲ 1000 ይምሸጣ ነይሩ 930 በዛ ዝበልና ማለት እዩ ሕጂ እዚ ዩቲ ባይ ዲዛይን ወይ ድማ ብመደብ ዘብለና ማለት እዩ ገለገለ ፅላታት ናይቲ ቁጠባ ከምዝንብሎ ፀናሕና ናይ ኮንስትራክሽን ንኣብነት ሓንሳ ምስ ተዓፀወ ይተኸፍተን ምዕፀው እዩ ኸ መስሓቅ ወላ ሓንቲ ማለት ሲ እዚ ክትብሎ ዘይትኽእል ከተማ ክንየሎ ዓብልካ ክትዛረበሉ ቅድሚ መዛኑ ካስ ዝሕንኽ ማለት እዩ ኮራፕሽን ወይ ድማ ሙስና ኣጋጢሙ ብልሽውና ኣጋጢሙ ሞኒ ናይ ተወሰኑ ሰባት ስጋዕ ዝፃረሲ ናይ ኩልኩም ልቸንስ ኣክብዎ ንገሊኹም ከዓኒ ክንኣስረኩም ኢና ጉዳይኩም ስጋዕ ዝፃረ
ተኣስሮ ገሊኡ ተፈቲሑ ገሊኡ ከፊሉ ገሊኡ ገለ ልቸንሳይ ተመልሰን ድሮ ኒሄለ ክንደይ ዓመታት ገይሩሉ ልዕሊ 10 ዓመት ገይሩሉ ሕጂ ኣብቲ ካልእ ሴክተር ስ እውን ከምኡ ማለት እዩ ወላ እቲ ሓረስታይ ከይተረፈ እውን ምናልባት ትገፍዓና ከይትህሉ ቁርብ ስከፌዛ ርእስቲ ግን ወላ ኣብቲ ሓረስታይ ከይተረፈ ከማን እቲ ቀውዒ ቁርብተን ድርካበን እኽሉ ኣብ ቆፍኡ ምስእተወ ርባ ቅድሚ ምንፃፉ ተቐላጢፉ ጉዕ ሽጉርቲ ኮሚደረ ዘዩ ናብ ዕዳጋ ዘቕርብ ከማን ንኡ ከይተረፈሲ በዚ ናይ ርትዓዊ ዋጋ ዝበሃል ዝኸኩን በብከባቢኡ ኣብቲ ከተማታት ዘርጊሕካ ምስኡ ከይተረፈ እዮም ክጫረቱ ጀሚሮም እዚ ኣብቲ ኢኮኖሚ ዝህልዎ ተራ ቀሊል ኣይኮነ ሕጂ ኣበይ ወሪድና ኣለና ሃገር ብምሉኡ ሃገር ብሃገር ደረጃ ሲ ኣብቲ ናይ ዓለማዊ ናይ ሕሱም ድኽነት ምዕቀኒ ኣብኡን ትሕቲኡን ኣላ እዚ ከዓ እዚ ዘለናዮ ከማን እቲ ትሕቲ ኣብቲ ሕሱም ድኽነት ኣቲና ኣለና ንበሃለሉ ከማን ናይ ደገ ድጎማ ብመጠኑ ስለ ዘሎ ካብ ዜጋታት እዩ እተን ካልኦት ሃገራት ንኣብነት እዘን 15 ሕሱም ድኽነት ናይ ሕሱም ድኽነት ምዕቀኒ ኮይነን ዘለዋ ገለ ክፋል ህዝበን ኣብኡ ስለ ዝነብር ማለት እዩ እሰን ንባዕለን እቲ ምዕቀኒ ሰሪሑ ብዛኣቱ ሰብ ዝእትዎ እቶት እዩ ዝዕቀን ነዘን ድጎማ ወይ ካብ ደገ ዝኸዳ ዘለዋ ረሚታ ንስ ንድሕር ኣብ ቤተሰቡ ካብ ወፃኢ ዝሰድን ዘሎ ንድሕር ኣሊናያን ነቲ ናይ ሕሱም ድኽነት ምዕቀን እውን ኣይክንማልኦም ኢና ማለት እዩ ማዕረ ክንዲዙ እቲ ኩነታት ናይ ሕሱም ንዝሕል ናይ ቅሬታ ወይ ናይ ጣዕሳዶ ክብሎ ስምዒታት ወላ እንተሃለወ ግን በቲ ኣወንታዊ ዝመስል ትስፉ ዝነበረ መፃኢ ብታሽሙ ግዜ ክጅምር ኤርትራ ክትበፅሖ ትኽእል ዝነበረት ኣነስ ሰማይ ምጠንቆረት እየ ዝብል ምናልባት ፊግሬቲቭ ምእንቲ ክኸውን ኢለ ሰማይ ምጠንቆረት ዝብል ዘለኹ ኣብ 96 ሲ ኣብ ውሽጢ 10 ዓመት ሲንጋፖር ክንገብራ ኢና ዝበሃል ነይሩ ኣብ 10 ዓመት ተዘይኮነ ግን ኣብ 10 ምስቲ ዝነበረ ወኒ ናይቲ ዜጋ ምስቲ ዝነበረ ድሌታት ኣብ ውሽጢን ኣብ ዓድን ዝነበረ ኤርትራዊ እቲ ትግሃት ኣብ ውሽጢን ኣብ ደገን ዝነበረ ኣብ ግምት ርኢኻ እሞ ከዓኒ ኣብ ሓደ ፈለማዩ ገና ፍኒሕኒሕ ዝብል ዝንቀሳቀስ ብዓይኒ ኢኮኖሚ ማለት እዩ ዝጅምር ዘሎ ከባቢ ዞባ ስለ ዝነበርና ንኩሉ ኣብ ግምት እቲኻሲ ክንስጉሞ ንኽእል መብዛሕትአን እናሳገማ ቀስ ኢለን እናኸዳ ከለዋ ንሕና መጉየና ነርና ሕጂ ሲ ናይ መግቢ ውሕስነት ኣረጋጊፅና ሲ እንተወሓደ ነቶም ደቅና ኣብ ውሑስ ባይታ ኣንፂፍና ዝሓልሙ ቆልዑ ከነፍሪ ጀሚርና መሃሉና ንሕና ብዛዕባ ከብድና እናሓሰብና እንድሕር ዓብና ደቅና ከዓኒ ብዛዕባ ጠፈርን ከባቢኦምን ምስጢር ናይ ተፈጥሮ ክምርምሩን ክሓስቡን ቅሩባት ዝኾኑ ብዛዕባ ከብዶም ዘይሽገሩ ዘይስህሩ ወለዶ ሰጊርና ማሃሎና ሕጂ እዚ እቲ ክንኮኖ ንኽእል ዝነበርና እዩ 98 እንድሕር ዘኪርና ሲ እታ ናይ ሓንቲ ወርሒ ማእቶት ተባሂሉ ምስ ተፀውዐ ሰብ ወረቐ ዝሰደደሉ ይነበረ ብረድዮ ምስተነግረ ናይ ኣውቶቡስ ካብ ጅቡኡ ከፊሉ እዩ ኣብቲ ዝተፀዋዐሉ ማዓስከራት እዩ ከምዚ ዓይነት ወኒ እዩ ነይሩ ከምዚ ዓይነት ድሌት እዩ ነይሩ ሃገራዊ ኣገልግሎት ናይ ዓመትን 8 ወርሕን ዝሓተሉ ሰብ እውን ኣይነበረን ከም ኩላና ንፈልጡ ኣብ ፅቡቅ ደረጃ መሃሎና ብሓፂሩ ኣብ ፅቡቅ ደረጃ ብዙሕ እቲ ትሕተ ቅርፂ ንምዕባለ ከንህረና ዝኽእል ኣንፂፍና ናይ መግቢ ውሕስነት ኣረጋጊፅና ኣብ ዝደልደለ ካብዚ መንጠር ባይታ እዚ ኣብ ዝያዳ ውሑስ ዝኾነ ባይታ ክንዓልብ እንጎየሉ ባይታ ኣብ ህሞት መሃሎና ነርና ነዚ ኩሉ ክውን ክገብር ዝኽእል እቲ ነገራት ከዓ ኩሉ ነርና ትጉህ ዓቕሚ ሰብ ነይሩ ተፃዋሪ ዓቕሚ ሰብ ነይሩ ከውፍርን ንዓዱ ክሰርሕን ብሽም ዓዱ ዘይተኣደነ ኣድራዕ ክፀውር ቅሩብ ዝኾነ ከዓ ነይሩ እቲ ሓንቲ ዝጎደለት እሞ ከዓኒ ኣብዚ ሕጂ ወሪድናያ ዘለና ዘውረደትና እቲ ትካላዊ ኣሰራርሓን
ትካላውነትን ልዕልና ሕግን ዘይምትካሉ እዩ ወይ ትካላት ፍትሒ ብግቡእ ዘይምስራሕን እዩ። እዚ ድማ ከም ርእቶይ ብመሰረቱ እውን ህዝቢ ዝሕመየሉ ነገር ኣይኮነን። ምክንያቱ ሓደ ሽሕ ዓመት ወላ ንድሕሪት ንድሕር ከድና ነብስኻ ናይ ምምሕዳር ከም መንግስቲ ማለት እዩ ወይ ከም ሃገር ተመክሮ ይፀንሐናን ኣብ መንጎ ህዝቢ ሲ ምስ መንግስቲ ዘለዎ ርክብ ከመሓድረሉ ዝኽእል ተመክሮ የብሉ እንታ ዝለዓለት ኣብ ዓዲ ወይ ተወሰና ውሕዳት ዓድታት ትሕፀር ሕጊ እንዳባያ ክሮስ ቦርደርስ ክትከይድ ዘይትኽእል ማለት እዩ ካብ ሓደ ዓዲ ሰጊራ ክትከይድ ዘይትኽእል። ስለዚ እታ ዝለዓለት ዝነበረት ንመንግስትን ንህዝብን ከም መወከሲ እትኸውን ደቅና ስለዝኾኑ ወይ ደቆም ስለዝኾኑ ኣብ መንጎ ውሉድን ወላድን ብእምነት ዝኸይድ ርክብ እዩ ተሰሪቱ። እዚ ከዓኒ ኣብዚ ዝኸድናዮ እቲ ህዝቢ ክኣምን ዝበላሹ ከዓ ንኸበላሹ ዕድል ስለዝፈጠረ ኣብዚ ኣለን። ብጣዕሚ ወሳኒ እዩ። ናብኡ ንክትበፅሕ ግን ቤዚክ ዝኮነ ነገራት የድሊ። ንኣብነት ኣብቲ ናይ ኢንፎርሜሽን ቴክኖሎጂ ዓለም ክትኣቱ እንዳሕር ኮይንካሲ ኤሌክትሪሲቲ ሙሉእ ብምሉእ ክህልወካ ኣለዎ። ድሓርቲ ኳሊቲ ናይቲ ኢንተርነት ከዓኒ በቲ ዝበለፀ እንዳሕሪ ቢሉሲ ን እቲ ምዕባለ ብቀሊሉ ክመፅእ ይኽእል ይሽዑ። እቲ ሞደል ናይ ዘናእሽቶ ዓድታት እንዳሕር ወሲድናሲ እቲ ዝገበሮ ንስን እንተ ኮፒ ክንገብሮ ክኢልና እቲ ዓንቶይ ኣይ ቲንክ ዶክተር ፍፁም ይመስለን ናይ ሲንጋፖር ገለብል ነሩ ክንበፅሖ ንኽእል ኢና። ወላ ሓንቲ ማጂክ የብሉን እኮ እቲ ቴክኖሎጂ ሲ ሕጂ ንሕና ንምህዞ ኣይኮነን ዝተማህዘ እዩ። ጥራሕ ከመይ ጌርና ኢና ሶሊድ ሳስተይነብል ፕሮግራም ብዘለዎ መንገዲ ከነተኣታትዎ ንኽእል። ሕጂ ካብቲ ናይ ኤሌክትሪሲቲ ተስፋ ዘለዎ ናይ ኤርትራ ኣነ ዝመስለኒ ዳርጋ 100 ካብ 100 ግሪን ዝኾነ ኤሌክትሪሲቲ ፕሮዲስ ክንገብር ንኽእል ኢና። ሕጂ ምስቲ ናይ ዓለም ናይ ክላይመት ቸንጅ ስክፍታታት ዘሎ ምዚ ናይ ኤሮጳ ናይ ሮፊጂ ፕሮብለምስ ዘለዎም እዚ ኩሉ ኢንፍራስትራክቸር እዚ ዳርጋ ብፅሩሕ እውን ክስራሕ ይኽእል እዩ ግን ክንብገሰሉ ኣለና። እቲ ናትና ዓላማ ኣነፂርና እንታይ ምኳኑ ኣነፂርና ምስ በልናሲ ነቶም ፓርትነርስ ክኾኑና ዝኽእሉ ካብ ሕጂ ቅድሚ እቲ ትራንዚሽን መምፅኡ እቲ ዘረባ ክንጅምሮ ኣለና። ኣይስላንድ ሲ ኣይደኖ ንእሽተ ዓድያ 300-400 ሽሕ ሰብ እዩ ዘለዎ። እቲ ፐርካፒታ ናይ ኤሌክትሪሲቲ ፕሮዳክሽን ዘለዎም ግን ካብቲ ዝለዓለ ናይ ዓለም እዩ። ኦፍኮርስ ሒደት ስለዝኾኑ እቲ ዲኖሚኔተር ንእሽተይ ስለዝኾነ ከዕብዮ እዩ ግን ኮነ ኢሎም ዝገበሩ ወይኖ ሕጂ እንታይ ካ ክትገብር ሽዑ እንድሕሪ ብሙሉእ ዘተኣማምን ኤሌክትሪሲቲ እንድሕሪ ኣለካ ዝኾነ ዓይነት ካስተመር ክመፀካ ክእል ሽዑ ኤነርጂ ዝደሊ። ሕጂ ናይ ኣይስላንድ ሲ እዚ ናይ ኣሉሚኒየም እዚ ስመልቲንግ እንታይ ሽሙ ካምፓኒታት ናብየን ዝኸዳ የብላን ቦክሳይት የብላን ኣይስላንድ ግን ሕሱር ኤሌክትሪሲቲ ስለ ዘለዋ እተን ካምፓኒታት ኣብኡ መፅአን እቲ ዘድሊ ስራሕን ፍርያትን ይገብራ ኣለዋ ማለት እዩ። ኤርትራ ከዓ ልክዕ ከምኡ እቲ ፖቴንሻል ዘለና ብልክዕ እንድሕር ተጠቂምናሉ ሲ ንነብሳ ኮይናስ ነቲ ከባቢ እውን ክትከውን ትኽእል እያ። ሕጂ ኣብ ኢትዮጵያ ሃይድሮ ኤሌክትሪሲቲ ጀነሬሽን መዓት ኣሎኖ ፅቡቅ ግን ንሱ ሊሚቴሽንስ ኣለዎ። ማይ እንድሕር ወሒዱ ምስ ግብፂ ዘሎ ሽግራት ናይ ዳውንስትሪም ካንትሪ ሽግራት ኣሎ። እዚ ናትና ግን ኢንዲፐንደንት ይኸውን እንተ ደኣኒ ናይ ብሓቂ ሲሪየስ ወሲድና ጀሚርናዩ ንሱ ምስ ገበርካ ሽዑ ንዓኻ እኩል ኤሌክትሪሲቲ ፕሮዲስ ምስ ገበርካ እቲ ኢንተርነት ኣብኡ ክነብር እዩ እቲ ኤፊሽንት ዝኾነ ኢንስቲትዩሽንስ ኣብኡ ክነብር እዩ እቶም ትደልዮም ካስተመርስ ከዓ ባዕልካ ክትመርፆም ትኽእል ኢኻ። ፖሉት ዘይገብሩ ግን ኤነርጂ ኮንሱም ዝገብሩ ሰባት ኣምፅኢካ እቲ ሬቨኒ ስትሪም ሪላያብል ክኸውን ይኽእል እዩ። ሕጂ ቻይና እንድሕር ወሲድናዮም ነዚ ዝብሎ ዘለኹ ኣይደኖ ኣብ 6 ወርሒ ገለ ክሰርሕዎ ክእሉ ኮኑ ኣብ ሰሙን እዚ ዘይበሃል ሆስፒታል ዝሰርሑ እዮም ኖ ትኽእለት ኣሎ ግን ኣነ ንሶም ናትና ፓርትነርስ ክኾኑ ኣይትምነን ኢሎም ምክንያቱ ኣለቂሖም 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 ዳሓራ መጨረሻ
مخفر لابس عن كارلو بيزي كم خد كونيم كاز دريها شو تي ناتكا ريسورسز بعد حدا خوست دوين بعد سريلانكا قال لي خم تازج بورو سجمات هذا أنا إن ذا يزبل دكتور فتوي أبنو رئيس الأمة أتوم نعانا نايم حك بارتنرز كخونين على زخوري لازقوم بتوم كم أتوم عينة سوسايتيشن نمبر وان ريلاتيفلي ethical زخونة governance اللوهم نسون كوبي خن قبرون خلينا تكنولوجيا ترح زي كونة دحارتي كإلاتين تي كابتالين كاللوهم كل اللوهم تني دليوسي اللوهم قلت إذا ربع هم حج كجمر اللوهم مغنياتو تترانزيشن بس مثلا شو عنده حركين كاخد جمره جزي هو السدي حج عنده تقريبا كل سنة كاجن كمية اللي شو عاخد جمره تخليها تي employment base شو عاخد جمره تخليها so بزح بليش على تلوه إن دحرينا يبحك seriously كابزي نبلوز لنا جيجاتات إن تدعت عريمنا مرحنة وساني you know نفع مراحي نتدخ متاتك على لي وكاو نتأخذ ساعك عزفتن حما مراحي فقا نتفل اللياتك أخويسو أو خترفيو زقبركا نايرتا ترح مالتي يكون كنا بأميركا زغمت أمين تريقول لهم ترامبزي نتاع عينة مراحي خمزخونا مرحنة وساني حجي تماهيرنا دينا كابزي جيغاتات نبلو زلنا استماهيرنا دينا نعوء أريمنا خي نحنا فوسي ألنا ديو نتي تسفاتات أبقبر خطوحلو سنغابور سي يكالي نيرو همتي دكتور فتوز والو سي there is no magic ناي سنغابور سي هزبي يوزر لوا أغمى يوافير من ريسورسز كمان يبلا أب إرتاح والو سي ندوباي بزح مالالس نيرو نو أبهد قلق أدك هذي توم زرقوا مزنبورك سبعة تنتين مبلن اليوم إذا ترى وزن لها سيق إني ثلاثة أربعة عامد حس أي نير مبلغها تلازي أتي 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 potential على low no question جن مريح الناس كهلو النادي نازي مزميزو نازي عبد جبر خو رزقل with the right partners China أرسل معنا إلى أخلو من هنا I don't know دهار أتي نايوم كنت عاسينا سو زيت عايز بارتنرشيب من فتره لنا زي اتي كل نبلوز لنا سي يكاليوت راح انا قرب يسكفني بهل غيرنا لنا يوم ጸገም ክትሎም ዶ ጽቡቅ ይው አሚን ክትጻወሩ ጽቡቅ ይው ግነት ጸገም ለሚና ይው መስለኒ ነው ሐጂ ክትቃሉ ሰለካ እዚ ስርዓት እዚ ከምዚ ገይሮ እዚ ስርዓት እዚ ከምዚ ገይሮ እዚ ሐጂ በቃ ከምዚ ለሚና ይው ሲ ከም ወረጥ ራህ ገርና ወሲድና ይው ንሕና ከአ ንዑኡ ነዚ ንብሎ ዘለና ጸገማት ክንፈውስቲ እንታይ እንታይ ባህሊና ሐጂሽ ባህሊና ተኣታቱ ዘለና I don't know من أربعة أكبر سيد أخير تسعى نمبر فقد أملاح كوينو زربا زبل زربا تسمع خانو نعي إزي ناي ناي سنفنا ملكتي قول عود اندحري بتيمية موت اللو غوينوم قول عود اندحري قفع اللو غوينوم سي كم يجير يزي فقد أملاح زخوول نمبر وان كم أخو بالكلوها آنة نا أملاح سي أبقبني أتو اللوه ينوم فقد أملاح اندحر كوينو قول عود كموتين كهسين سي نا أملاح دايركتلي أبقبني أتولقو ألا ما يكون يهونن جن تترجمان الساعة كلا أي حلف النت كوست لزي ذي اليوم زغل زلقو حجي قرب أتي نحك النت زنبرة ناب تحبرة تسب بحري عقبنا يبال بحري سنيري بتحبرة تسب نو نعود فينا يوم حجي أي ثينك أتي ناي بحلي أجاسمنتي زاد لي النمبر كل تخلصي على إيدنا يزول لي عن زبل دارغاز بحال كا كله تباهيليو نالباتا مجمري خن جمرا خلنا ز علال بسي هنس ديموكراسي زبل كونفرنس نيا جميرنا كابتي استو هابه معادات اتحادن تايو سي تي حقن حقاونتن قندي طمار موهاني سلازي بحق زمزاز حزبي بحق زمزاز سرعات كلونا تقند خسر حلو ذا ذا لنا يزبلتي تي عندي معدز نبرت خلايكا
ኤርትራውያን ኣብዝእዋንዚ ብዙሕ ተፈላለዩና ኣለና ናይ ባህሊ ለውጢ ምፅኢና ኣለና ከምዚ ኣቶ ተወልደ ዝበሎ ነና ሓድሕድና እውን ንዘራርብ የለናን ስለዚ ክሳብ ለውጢ ዝመፅእ ከይተፀበና ካብ ሕጂ ኣትሒዝና ክንዘራርብ ኣለና ነና ሓድሕድና ከዓ እንዳተሓል ኣለና ናብኡ ክንበፅሕ ኣለና እቲ ናይ ቁጠባ ከዓ ሳዕብን ናይ ተካልእ ፀገማት ድኣ እምበር መበገሲ ይኮነን ስለዚ እቲ ናይ ሕግን ናይ ፍትሕን ሕቶት ድሕር ተፈትሑ ቁጠባ ከዓ ስዒቡ ክመፅእ እዩ ዝብል እዩ ዘለኒ ቀንዲየለይ ፅቡቅ እተን ቀዳምነታት ቅድሚት ክስረዓ ዘለዎን ካብዚ ዘለናዮ ክንወፅእን ናብ ዓዲና ክንርእን እንድሕር ኮይና እዘን ክልተ ክብርዎን ዝፀንሑ ሓደ ናይ ባህሪ ለውጢ ሓላፍነት ናይ ምውሳድ ተበግሶ ናይ ምፅውዋር ተበግሶ በቲ ሓደ ከዓኒ ከምዚ ኣቶ እንተክብሎ ዝፀንሐ ማለት እዩ እዚ ዶክተር መብራህቱ ክብሎ ዝፀንሐ እውን እቲ ሕግን ሕጋውነትን ኣብ ባይታ ንድሕር ዘይተሰሪቱ ንሕና ከዓ ከም ዜጋታት ክንከላኸለሉን ከነጎልብቶን እንድሕር ዘይክኢልና እቲ ኩሉ ካልእ ንሓልሞ ሕልሚ ኮይኑ ጥራሕ እዩ ዝተርፍ ግን ነዚአን ከም መባእታውያን ቀዳምነታት ናይ ኩላህና ኣቐሚጠ ኣብቲ ኢኮኖምያዊ ክውስኽ ማለት እዩ እዚአን ክልቲአን ምስ ተሰርዓ ብዙሓት ሃገራት ነዝሓለፈ 50 ዓመት ንኣብነት ጎረባብትና ኣብ ሃገራት ኣፍሪካ ዘለዎ ኣብ ኣህጉር ኣፍሪካ ዘለዎ ሃገራት ክብለን ማለት እዩ ንምዕባለሲ ኣብ ፅልማትን ኣብ ብርሃንን እየን ክደልያ ፅኒሐን ክንደይ ዘይተኣደነ ናይ ፖሊሲ ህማመታት ከዓ ኣቕሪበንን ብደገ ብሓገዝ ቀሪብለንን ግን ኣይበፅሖን ሕጂ እቲ ሓላፍነት ዝወስድ ህዝቢ ንምዕባለ ንምፅብዋር ዝሕልን ናይ ባህሪ ለውጢ ዝገበረ ህዝቢ ልዕልና ሕጊ ዘውሕስ መንግስትን ዝሕሉ ህዝብን እንድሕር ሃሊና እቲ ድሕሪኡ ዝመፅእ እንታይ ይኸውን እንታይ ዝብል ሕቶ ይኸውን እተን ካልኦት ዝተመላለሶኦ መንገዲ ዝኸድኦ መንገዲ እንድሕር ተመላሊስናሲ ወላተን ዝማዕበላ ዝኸድኦ መንገዲ ከድና ኣብ ምዕባለ ክንበፅሕ ንክእል ማለት ኣይኮነ ብፍላይ ነቲ ዝደጋዩምካ ተፈተነ መንገዲ ክንሚ ክንዲ ምድጋም ኣብቲ ናትና ፔኪላሪቲስ ፍልዩነታትን ኣብቲ ናትና ማሓንቆታትን ዝምርኮስ ፖሊሲታት ክንስርዕ ኣለና ንሱ ሓደ ካብኡ ንኣብነት እንታይ እዩ ብዙሕ ግዜ ናይ መንግስቲ ህላወ ወይ ዶግማቲክ ዝኾነ ዶግማዊ ዝኾነ ኣረዳድኣ ብዛዕባ ተራ መንግስቲ ናብ ቁጠባ ንኣብነት እዚታት ብኸመይ ኢና ነቲ ዘለና ፀጋታት ኣብ ዝነውሐ ግዜ ኣብ ናይ ነዊሕ ግዜ ነቲ ሃገርን ነቲ ህዝብን ከርብሖ ዝኽእል ብስኪል ዴቨሎፕመንት ዓቕሚ ሰብ ኣብ ምምዕባልን እቶት ኣብ ምክዕባትን ከሰጉሞ ዝኽእል እንታይ ዓይነት እዩ ኢልና ክንሓስብ ኣገዳሲ ኮይኑ ይስማዓኒ ካብ ዝተበልዐ ዕፉንሲ እንታይ ካ ትርክብ ስማይ ካ ትርክብ እቶም ካልኦት ዝበልዕዎ እንድሕር ክንባ ሓድሽ ናብኡ ከድና ክንግህፅ ጀሚርናሲ ዝብላዓይ ክንረክብን ኢና ሕጂ ሓደ ካብቲ ክንገብሮ ዝግበኣና ወይ ብኣንክሮ ክንሓስበሎ ዝግበኣና ኮይኑ ዝስማዓኒ ፓብሊክ ፕራይቨት ጆይንት ቨንቸርስ ማለት እዩ ብከምኡ ዝሓለፋ ናትና ዓቐን ህዝቢ ዘለዎን ንኣሽቶ ሃገራት ሞተዓወታ ብዙሓት ኣለ ኣብ ኖርወይ እንድሕር ኢና ንኣብነት ስታት ኦይል ዝበሃል ዓብ ናይ ኦይል ካምፓኒ ትፈልጥዎ ትኾኑ ከመይ ከም ተበገሰ ኣብቲ ታሪኮ ሲ ንኣና ንኤርትራውያን ፋሚልያር ዝኾነ ስቶሪ ኣብ ከየላግሰና ምእንቲ እዎ ሕጂ እንታይ እየ ክብል ደልየ ንሕናሲ ነቲ ናትና ክውንነታት ኣብ ግምት ዘእቱ ሓደሽቲ ቅድታት ወይ እውን ካብቲ ዘሎ ቅድታት ንኣና ዝጥዕም ፖሊሲታት ክንሕንፅፅ ኣለና ሓደ ካብኡ እቲ ናይ መንግስትን ናይ ውልቀ ትካላትን ብሓንሳብ ክሰርሓሉ ዝኽእላ ሴክተራት ኣለሊኻ ዓበይቲ ወፍርታት ምግባር ማለት እዩ ብዙሕ ገንዘብ ዝሓትት ወፍርታት ምግባር ነቲ ፕራይቨት ሴክተር ወይ ናይ ውልቀ ትካላት ምትብብዑ ኣብቲ ናይ ውልቀ ትካላት ከድማዓሉ ዝኽእል ከዓኒ ናይ መንግስቲ ምትእትታብ ኮመርሻል ዝኾነ ንግዳዊ ዝኾነ ናይ መንግስቲ ምትእትታብ ንኸይህሉ ብፍላይ ኣብ ባህርያዊ ፀጋታት
زتكر اندحر كوينو خاني عقمي سبقاون نواتاون عقم نايتا هاجر كتلو زخيل ميلا دليخا كالا ايون ناي environmental protection وي ناي كبابي اوي بكالان خيهلو مكتتال مانتو خقبر ابتي نتي ناي منغستن ناي ولكي تكالاتن ناي حبار joint ventures كخوسكوس حاد خابتي possibilities كوينو يسمع عني ازيقن عمق قابلنا كنرئيوم مو نتا صباح كنرئيام دللي إرتراتي دالينا الله خمسنح صبو خينو يسمعني